ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ በከፈተው የዘር ማጥፋት ወንጀል ዘመቻ የአፋር ህዝብ ተሳታፊ እንዲሆን ወጣቶችን ወደ ጦርነት የማገዳቸው ቢገኝም አብዛኞቹ ከወንድም የትግራይ ህዝብ ጋር አንዋጋም በማለት ከፊሎቹ ወደ ትግራይ ሰራዊት እየተቀላቀሉ ሲሆን ሌሎቹም እጃቸውን በመስጠት ላይ ይገኛሉ። እጃቸውን የሰጡ ወጣቶች የፋሽስቱ ቡድን የትግራይ ሰራዊት አላማ የአፋር መሬት መውረር ንብረትን መዝረፍ ነው ያለ በሚያወራው የሐሰት ፕሮፖጋንዳ መታለል እንደለለበትና የትግራይ ሰራዊትም የአፋር ህዝብ ጠባቂ እንጂ አጥፊ ሊሆን አይችልም ሲሉ ተናግረዋል። ሚንታ ዘላለም ተመልክተዋለች። ባለፉት 17 ዓመታት ጨቋኙ የደርግ ስርዓትን ለመገርሰስ በተደረገው መራራ ትግል የአፋር ህዝብ ከትግራይ ህዝብ ጋር መሆን እንደ አንድ ተጣምሮ ታሪክ ሰርቷል። ይሁንና የፋሽስቱ አብይ ቡድን በትግራይ ህዝብ ላይ በከፈተው የዘር ማጥፋት ወንጀል ዘመቻ የአፋር ህዝብ ተሳታፊ እንዲሆን ምንም የማያውቁ ወጣቶችን ወደ ጦርነት እየማገዳቸው ይገኛል። እነዚህ ወጣቶችም አብዛኞቹ ከወንድም ህዝብ ጋር አንዋጋም በማለት ወደ ትግራይ ሰራዊት እየተቀላቀሉ ሲሆን ከፊሎቹም እጃቸውን እየሰጡ ይገኛሉ። እጃቸውን ከሰጡት ወጣቶች የፋሽስቱ ቡድን እንዴት ወደዚህ እንዳስገባቸው በአንደበታቸው ይገልጻሉ። ከተማ በከተማ ያለ ከተማ ላይ ወጣቶች እየሰበሰቡ ሸልተን የሚፈልጉ ሸልተን ይግቡ፣ ሸልተን የሌለው ደግሞ ከዚህ በፊት መሳሪያ ያልያዘ ካለ የሞተ ሬሳም ትከብራላችሁ፣ የሞተ ሬሳ ደግሞ ታወታላችሁ፣ ደግሞ ጥይት ምናምን ካለ ትሰክማላችሁ፣ ሸልተን ይከለላችሁ። ስለዚህ ቤት ላይ ማቀመጥ የለባችሁ። የሚወሩት የእናንተ መሬት ነው፣ የሚገደሉት ደግሞ የእናንተ ህዝብ ነው። ስለዚህ እንዴት ቤት ላይ ቁጭ ትላላችሁ? አልሄድም የሚል ካለ ደግሞ እናየዋለን ብሎ ነው። አዎ፣ እዛ ከተሩ የሚባል ቦታ ተነስተናል። እዛ ተማሪ ነበር እኔና እሱ ማለት ነው። ሁለቱም አሰና ክፍል ተማሪ ነው እና በክርምት እረፍት ብሎ ከቤት ወጥተን ነበር እና ያ ከቤቱ የተነሳው እረፍት ብለን ነው እንጂ ለዋግ ብለን አይደለም። ለአፋር ልጅ ኃይሎች ጥይት ትሰቀማላችሁ ብሎ ነው። እዛ ላይ ስንኖር እኛ እንትን የለንም ምናምን አንሄድም ስንል ችግር የለም ጥይት ትሰቀማላችሁ ብሎ ከዛው ይዘን እነሱ ጋር መጥተን ነበረ። እጃቸውን ከመስጠታቸው በፊት የትግራይ ሰራዊት ካገኛችሁ ይገላችኋል፣ አላማው የአፋር ንብረት መዝረፍና መሬታችሁም መቆጣጠር ነው፣ ስለዚህ መታገል አለባችሁ ሲባሉ እንደነበርም ይናገራሉ። እዚህ ሳንግባ ማለት ነው ሳንመጣ ትግራይ እንኳን ለጦርነት የተያዘ ሰው ለእኛ ሳይሆን ማለት ነው እዚህ ህዝብ አለ አይደለም። የአፋር ህዝብ በየመንገዱ እየተገኘ ፍየሉን እየቀማ ዳሙ መሳሪያ ካለ መሳሪያን ወስሮ ለሱ ይተኩሳል። መሳሪያ ከኖረ ማለት መሳሪያ ካልኖረ ደግሞ ወስሮ 7 ቀን 8 ቀን እስር ቤት ላይ ይቆያል። ዳሙ ከጦርነት ውስጥ የተያዘው ሰው በጣም ሰካኝ ናቸው፣ ይደበድባሉ። አፋር ህዝብ ያገኘሁበት ቦታ ላይ ይገድላሉ። ፍየሎች ራሱ ንብረት ፍየል ይዘርፋሉ ነው ሰው የሚያስማሙት ማለት ነው። እንደዛ ከሆነማ ለኛ ምን እንጠብቃለን ብሎ ነው ህዝቡ የሚያስበው ማለት ነው። እኛ በፕሮፓጋንዳ የሰማን ነገር ብዙ ነበረን። ምን ነበር እሱ? አሁን አፈር ሰው ካገኘ ያ መሳሪያ ይዞ ከነበረ መሳሪያው አምጣ ብሎ እዛ ላይ ፈጅ ትሎ እንትን ያደርጋል ምናምን አመድ ያደርጋል ምናምን። ከዛ ደግሞ መሳሪያ የያዘ ሰው ካለ ይገላል ምናምን የሚል ፕሮፓጋንዳ እየሰማን ነበር እና የተያዘ ሰው ደግሞ ይገላል ምናምን ሰምተን ነበር። ስለ ትግራይ ሰራዊት የሚነዛው የሐሰት ፕሮፓጋንዳ በሬ ወለደ ነው ያሉት ወጣቶቹ፣ ይህም በራሳችን አይተን አረጋግጠናል፣ እጃችን ከሰጠንበት ቀን ጀምሮም በሰላም እየተንከባከቡን አለን ብለዋል። ሬ ከመምታትም በፊት እና እዚህ ያየን ነገርማ በጣም ላርጀስት ዲፈረንት ነው። ያ ፕሮፓጋንዳ መሆኑን አሁን አይተናል። ምክንያቱም የኛ እዚህ ከገባን በኋላ በቃ መጀመሪያ ላይ ፈርተን ነበር። እነሱ ጋር አንድ ማታ አድረን ከዛ ሁሉም ሰው በቃ የተለያየ ማኑ ቢሄቨር ነው ያሳዩ። ምን ትፈልጋላችሁ ምናምን ብሎ እንክብካቤ ላይ ናቸው። ከንም ዘምሮ እስካሁን ሁሉም እንክብካቤ ላይ ነው። እና እንደሰማሁት አይደለም
ስለዚህ በጥሩ ሁኔታ ላይ የተከበከበነው ግን አሁን ለኛ እዚህ እስከገብን ድረስ አሁን አራተኛ ካን ነው እያለኝ ነው ህዝብ በጣም እየተነዘነ ነው ዘና ብሎ ነው የሚኖረው ህዝቡ እንኳን መሳራ ባይኖር ምንን ካልተቆሰ ለኛ መሳራ ነው ማን ነው ቀም ብሎ አላንደሱ والله ደሞ እያየን ነው ህዝብ አሁን ለኛ እዚህ እንትን ቤት ሆነን እያየን ነው መሬት ለኛ የሚናቆ ሰዎች አሉ እዚህ አሁን ባለቤቶች አሉ ፍየል ደሞ እየሸተ ነው እያየን ነው ደሞ ዘርፋ ምናምን ይሄ የፖለቲካ ሴራ መሆኑን እያየን ነው መቶ በመቶ ውሸት መሆኑን እያየን ነው ህዝብ ለኛ ጋር እየኖረ ነው ለኛን ደሞ በደም እየተንከባከበ ነው የአፋር ህዝብና ወጣቶች በፋሽስት የሚወራው የማታለያ ወሬዎችን ሳይሰማ ራሱን ወደ ጦርነት መማገድ የለበትም የትግራይ ሰራዊት ለአፋር ህዝብ ጠባቂው እንጂ አጥፊው ሊሆን አይችልም ሲሉም መልእክታቸውን አስተላልፈዋል ወጣቶቹ የሰው መልእክትና ፕሮፓጋንዳ ሳይሆን የራሳቸውን አስቦ ይሄን ጦርነት ያስፈልጋል ወይስ አያስፈልግም ብሎ እነሱም ያ ጦርነቱ ሲል መጀመሪያ ጦርነቱ ተነሱ የሚል አካል በምን መልክት እንደይዞ መጠረት አለበት እንጂ ድን ብሎ ጦርነትም መግባት የለበትም ብያስባለሁ አፈር ሰዎች ለአፈር ወጣቶች ለወጣቶች ብቻ ሳይሆን ለአፈር ህዝብም ለኛ አፈር አንነቀም እናንተም አንነቀም ይሄን ያለው ኤርትሪያና አቢይ አህመድ ነው ምን ፈልጉ መንግስት ነው ስለዚህ እናንተም አንነቀም ማቸም አፈር መንግስትነት በትብኤለፍ ግዜ ነው ምን ተለያየ ማችን ደሞ አሁን ሆኖ አርሶ አደሮች ናቸው በመንግስት የሚያቁት ነገር የለም ግዴታን ጦርነት የትግራይ ጦርነት ይገባል ካለ ማለት ነው በቃ ግድሉ ማለት አለበት